ለራስክ ኑር ወዲያው ይወድቃል ካላንተ ሰው የለም ብሎ ያደንቃል ብዙም ሳይቆይ ፍቅሩ ጠላው ይላል ሳጠይቀው ሰጥቶ መልሶ ይነጥቃል እህ ብሎ ሰምቶ ዞር ብሎ ያመሃል አሁን አመስግኖ ነገ ያጥላልሃል የራሱ አርጎበት እየዞ ያመስላል አከላጋይ መስሎ ይደበድበሃል የሚያነሳ መስሎ ገፍትሮ ይጥልሃል የያዘው ሳይበቃው ይቀላውጣል ንብረትክን ዘርፎ የራሱ ያደርጋል ቤትክን አፍርሶ ቤቱን ያደራጃል ምክንያቶች ደርድሮ የሆነ እጅ ልካል ስምህን ቀይሮ ሌላ ስም ያወጣል ግን ለራስ ከኖርክ ይህ ሁሉ ታሪክ ነው ስለአንተ ቢያወራ ለትንሽ ጊዜ ነው ክፉ የሚያስብብህ ስለበለጥከው ነው ራስክ በመኖር ህይወትክን ቀይረህ ዞር ብለህ ንገረው ከኋላ ለቆመ ለራስህ ኑር ብለህ አመሰግናለሁ።